በዚህ ቪዲዮ ላይ ባዮሎጂ ከሌሎች የሳይንስ ቅርንጫፎች ጋር ያለውን ግንኙነት እናያለን። ህይወት ያላቸው ነገሮች ውስጥ ስላሉት ሂደቶች ለመረዳት ባዮሎጂ ከሌሎች የሳይንስ መስኮች እውቀት ይፈልጋል። የሳይንስ ቅርንጫፍ ወይም መስኮች ስንል የምናያቸው ኬሚስትሪ ከኬሚስትሪ ያው የሳይንስ ቅርንጫፍ አንደኛው ነው። ኬሚስትሪና ባዮሎጂ ያለውን ግንኙነት እናያለን። ኬሚስትሪን የተፈጥሮ ሳይንስ የሚባለው ውስጥ ነው የሚገኘው። ከዛም ቀጥሎ ደግሞ ፊዚክስ ሌላ የተፈጥሮ ሳይንስ ውስጥ ያለ ቅርንጫፍ ከባዮሎጂ ጋር ያለውን ግንኙነት እናያለን። ከዛም በኋላ ጂኦግራፊ ይሄ ደግሞ የሶሻል ሳይንስ ውስጥ ወይንም ማህበራዊ ሳይንስ ውስጥ የሚገኝ የሳይንስ ቅርንጫፍ ሲሆን ከባዮሎጂ ጋር ያለውን ግንኙነት እናያለን። በመጨረሻም ደግሞ ሂሳብ ያው ሂሳብ የሳይንስ ቅርንጫፍ በቀጥታው ባይሆንም የሳይንስ መሰረት ግን ሂሳብ ነው እና በጣም ከሳይንስ ጋር ተጣምሮ የሚገኝ የውቀት አይነት ስለሆነ ሂሳብና ባዮሎጂ ያለውንም ግንኙነት እናያለን ማለት ነው። እነዚህ በባዮሎጂና በሌሎች የሳይንስ ዘርፎች ጥናት መካከል ይሄ መደራረብ ወይንም ኢንተርሴክሽን በእንግሊዘኛ የሚባለው የሁለቱን መስክ የሚያጠና ሌላ አዲስ መስክ ይፈጥራል። ይሄም ኢንተርዲሲፕሊነሪ ተብሎ ነው የሚታወቀው። ኢንተርዲሲፕሊነሪ ሲተነተን ኢንተር ማለት መካከል ማለት ነው፣ ወይም በእንግሊዘኛ ቢትዊን መካከል ማለት ነው ኢንተርን። ዲሲፕሊነሪ ደግሞ ከዲሲፕሊን ከሚለው ቃል ነው የሚመጣው። ዲሲፕሊን የሚባለው ደግሞ እውቀትን ለማመልከት ነው። ስለዚህ በእውቀቶች መካከል ያለ ሌላ እውቀት ማለት ነው። አሁን እዚህ ጋር የሚፈጠሩት ሌላ የእውቀት አይነት ኢንተርዲሲፕሊነሪ ይባላል። የእነዚህም ኢንተርዲሲፕሊነሪ መስክ ስማቸው ከሁለቱም ከሚያጠናው መስክ ጋር ይወስዳል የተወሰነ። አሁን ባዮሎጂ እና ኬሚስትሪ የኢንተርዲሲፕሊነሪ መስኩ ስሙ ባዮ ኬሚስትሪ ነው። የፊዚክስ እና የባዮሎጂ ደግሞ የኢንተርዲሲፕሊነሪ መስኩ ስም ባዮ ፊዚክስ ይሆናል። የጂኦግራፊ እና የባዮሎጂ ደግሞ የኢንተርዲሲፕሊነሪ መስኩ ስም ባዮ ጂኦግራፊ ይሆናል። በመጨረሻም የሂሳብና ወይም የማትማቲክስ እና የባዮሎጂ የኢንተርዲሲፕሊነሪ መስኩ ስም ደግሞ ባዮ ማትማቲክስ ይሆናል። አሁን ደግሞ የእነዚህን የእያንዳንዱን የኢንተርዲሲፕሊነሪ መስኮች ምን እንደሚያጠኑ ተራ በተራ እናያለን። ህይወት ያላቸው ነገሮች አካል በኬሚካል ንጥረ ነገሮች የተዋቀረ ነው። ባዮኬሚስትሪ የህያው ዓለም ኬሚስትሪ ሲሆን እጽዋቶች፣ እንስሳት፣ ነጠላ ህዋሳት እንደነ ባክቴሪያ ለምሳሌ ሁሉም ህያዋን ለመኖር ህይወትን ለመኖር አንድን አይነት መሰረታዊ የኬሚካል ውህደቶችን ይጠቀማሉ። አሁን ለምሳሌ እኛ ስንተነፍስ ኦክሲጅንን አስገብተን በሳምባችን ኦክሲጅን ከአየር እንስብና ከዛ ምናስወጣው ደግሞ ካርቦን ዳይኦክሳይድ ይሆናል። ይሄን የኬሚካል ልውውጥ ኦክሲጅን ከዛ ካርቦን ዳይኦክሳይድ ኦክሲጅን ወስዶ ካርቦን ዳይኦክሳይድን ማውጣት የኬሚካል ልውውጥ የሚከናወነው የእኛ ሰውነት ውስጥ ነው። እኛ ህይወት ያለንን እና እኛ ሰውነት ውስጥ የኬሚካል ልውውጥ ተካሂዷል። ይሄንን ለማጥናት የህይወትም እውቀት ያስፈልጋል እና የኬሚስትሪም እውቀቱም ያስፈልጋል። ሌላ ምሳሌ ብናይ በጣም መሰረታዊ የሆነ እና ሁሉም ህይወት ያለው ነገር ውስጥ የሚከናወን የኬሚካል ውህደትን ብናይ ይሄንን እናገኛለን። ግሉኮስ ማለት
ምግብ ማለት ነው። የመጨረሻ የምን ብላው ዳቦ ወይ እንጀራ ምን ብላው መጨረሻ ከተፈጨ በኋላ የመጨረሻ ህዋሳቶቹ የሚጠቀሙት ሞለኪዩሉ ግሉኮስ ይባላል። እና ይሄን ግሉኮስ ከኛ ከአየር ውስጥ ከሳብ ነው ኦክሲጅን ጋር ህዋሳት ውስጥ ይቀላቀልና ምን ይሰጠናል? ካርቦን ዳይኦክሳይድ ይሰጠናል፣ ውሃ ይሰጠናል እና ኃይል ይሰጠናል። ይሄን ካርቦን ዳይኦክሳይድ ያው ሳምባችን ያስወግደዋል፣ ከሰውነታችን ያስወጣዋል ተማያስፈልግ። ውሃው በሽንት መልክ በላብ መልክ ከሰውነታችን ይወገዳል። ኃይሉን ደግሞ ይሄ ነው የምንፈልገው ነገር፣ ይሄን ነው የምንጠቀመው ህይወታችንን ለመኖር ይሄን ነው የምንጠቀመው። እዚህ ጋር ፎቶ ያረኩት ያው የኛ ሯጮች እየሮጡ ይሄንን ኃይል እየተጠቀሙ ነው የሚገኙት። ይሄም ኃይል ሁሉ ነገር ለማድረግ እንጠቀመዋለን። እጃችን ለማንሳት፣ ለመራመድ፣ ለመቀመጥ፣ ለመተንፈስ ራሱ ኃይል ያስፈልገናል። ስለዚህ ተኝተንም ይሄንን ኃይል እየተጠቀምን ነው። ስለዚህ ሁሉም ህዋሳታችን ውስጥ ይሄ የኬሚካል ውህደት እየተከናወነ ይገኛል። እና እንደዚህ አይነት ሌሎችም የተለያዩ የኬሚካል ውህደቶች ይከናወናሉ ሰውነታችን ውስጥ። እና እነሱንም ለማጥናት የባዮ ኬሚስትሪ እውቀት ድጋፍን ይጠይቃል ማለት ነው። ባዮ ፊዚክስ ደግሞ ፊዚክስ በባዮሎጂ ሂደቶች ላይ እንዴት እንደሚተገበር የሚያጠና የሳይንስ መስክ ነው። ለምሳሌ ወፎች እንዴት ሊበሩ እንደሚችሉ የሚያጠና የሳይንስ መስክ ሲሆን እዚህ የምናየው ወፍ ደግሞ የግብፅ ጭልፊት ይባላል፣ ወይም ኢጂፕሽን ቫልቸር። በጣም ድንቅ የሚባል ወፍ ነው። ምክንያቱም በአመት እስከ 4000 ኪሎ ሜትር የሚጓዙ ድንቅ ወፎች ስለሆኑ ነው። የባዮሎጂ እና የጂኦግራፊ ኢንተርዲስፕሊነሪ መስክ ባዮጂኦግራፊ ተብሎ ይጠራል። ጂኦግራፊ የምድር እና የአካባቢ አየርን ገጽታዎችን የሚያጠና የማህበራዊ ሳይንስ መስክ ነው። ባዮጂኦግራፊ ደግሞ የእጽዋቶች፣ የእንስሶች፣ የሌሎችም የህይወት አይነቶች የጂኦግራፊያዊ ስርጭት የሚያጠና ሳይንስ ነው። ለምሳሌ አንድ ባዮጂኦግራፊስት ሊጠይቀው የሚችለው ጥያቄ ይሄንን ይመስላል። ይህንን እንስሳ ለምን እዚህ ክልል ውስጥ ብቻ ነው የምናገኘው? እዚህ የምታዩት እንስሳ ጭላዳ ዝንጀሮ ሲሆን የሚገኘው በኢትዮጵያ ውስጥ ብቻ ሲሆን ኢትዮጵያ ውስጥም ጭምር የተወሰነ ቦታዎች ላይ ነው የሚገኘው። እነሱም አንደኛው በሰሜን ተራራዎች ሲሆን ሁለተኛው ደግሞ በጓሳ መንዝ ውስጥ የሚገኝ ቦታ ነው። እዛ ብቻ ነው የሚገኙት እነዚህ ጭላዳ ዝንጀሮች። እና እነዚህ ባዮጂኦግራፊስቶች ባዮጂኦግራፊ የሚያጠኑ ሰዎች ለምሳሌ ጨላዳን ለምሳሌ ብንወስደው ይሄን ጥያቄ ነው የሚጠይቁት። ለምንድን ነው ጨላዳ ዝንጀሮ እነዚህ ቦታዎች ብቻ ዓለም ላይ እነዚህ ቦታዎች ላይ ብቻ የሚገኝበት ምክንያት ለምንድን ነው ብለው ጥናት ያደርጋሉ። አንዳንድ መልስ ሊሆኑ የሚችሉት አንደኛ ነገር ጨላዳ ብቸኛ የሳር በሊታ የሆነ ሳር የሚግጥ ዝንጀሮ ነው በዓለም ላይ። እና እነዚህ ቦታዎች ደግሞ በጣም ሳር ጨላዳዎች የሚወዱት አይነት ሳር ያለበት ቦታዎች ሲሆኑ፣ በተጨማሪ ደግሞ በሚገኙት እነዚህ ቦታዎች ከ1800 እስከ 4400 ሜትር ከፍታ ላይ ነው የሚገኙት። ስለዚህ ጨላዳን የሚያሟሉትን ለጨላዳ የሚመቹ ቦታዎች ይሄንን የሚያሟሉ ነው፣ ሳር ያለበት እና ከፍታ ያለበት ማለት ነው። ስለዚህ ሌሎችም ጥናቶች እያደረጉ ባዮጂኦግራፊስቶች እንደዚህ የመሰለውን ጥያቄ ለመመለስ ይሞክራሉ። ሁለተኛውን ደግሞ ምሳሌ ብናይ ተመልሰን የቅድማ ወፍናትች የግብፅ ጭልፊቷ እሷ ጋር የተያያዘ ጥያቄ ደግሞ ሊጠይቁ የሚችሉት ይህ እንስሳ ለምን በተወሰነ ጊዜ በዝቶ የሚገኘው? አሁን ኢትዮጵያ ውስጥ ቢሆኑ እነዚህ ባዮጂኦግራፊስቶች ይሄ የግብፅ ጭልፊት የሚባለው ኢትዮጵያ ውስጥ
የተወሰነ ጊዜ በበጋ ውስጥ ብቻ ነው የሚገኘው። እና ለምንድን ነው በበጋ ብቻ ይሄ ወፍ የሚገኘው ኢትዮጵያ ውስጥ ብለው ሊያጠኑ ይችላሉ ማለት ነው። ይሄም መልስ ሊሆን የሚችለው ምንድን ነው? እነዚህ ወፎች ሚኖሩት በአብዛኛው አውሮፓ እና እስያ ውስጥ ሲሆን እዛ በዛ በክረምት ወቅታቸው በረዶ ስለሆነ በክረምት ወቅታቸው እስከ 4000 ኪሎ ሜትር በረው ወደ አፍሪካ ይመጡና ለመራባት አፍሪካ መጥተው ተራብተው ወልደው ልጅ አሳድገው ልጃቸውን ይዘው ተመልሰው ወደ አውሮፓና ወደ እስያ ይመለሳሉ። እና እንደዚህ የመሳሰሉትን ጥያቄዎችን እየጠየቁ የተለያዩ ህይወት ያላቸው ነገሮችን እንዴት እንደሚገኙ ለምን እዛ ቦታ እንደሚገኙ ጥናት ያደርጋሉ። ያው እንስሳ ላይ ብቻ ግን አይደለም፣ እጽዋቶችንም ያጠናሉ፣ ባክቴሪያዎችንም ያጠናሉ፣ የተለያዩ ሁሉም ህይወት ያላቸውን ነገሮች ያጠናሉ ማለት ነው ባዮጂኦግራፊስቶች። ባዮማቴማቲክስ ደግሞ የሂሳብ ሞዴሎችን ተጠቅሞ የባዮሎጂ ነክ ክስተቶችን የበለጠ እንድንረዳ ይረዳናል። ለምሳሌ የተለያዩ እንስሳትን ጸባይ አጥንቶ በሂሳብ ድጋፍ የሚደጋገሙትን ባህሪዎችን መገመት ይችላል። አሁን እዚህ ስዕሎች ላይ እንደምትመለከቱት በቀኝ በኩል ሁለት እንስሶች አሉኝ። አንዱ ጥንቸል ሲሆን አንዱ ደግሞ የአነር አይነት ድመት ነው፣ ጥንቸልን የሚመገብ ነው። እና እዚህ በግራ በኩል ደግሞ የምታዩት ይሄ ግራፍ ወይንም ሰንጠረዥ የነዚህ የሁለቱን እንስሳ ግንኙነት የሚያሳይ ነው። ይሄ ሰንጠረዥ የአንድ የቆዳ ፋብሪካ የቆዳ ግዢ የሚያሳይ ሲሆን በታች በኩል የምታዩት ዓመተ ምሕረት ሲሆን በላይ በኩል የምታዩት ደግሞ ምን ያህል በሺ የሚቆጠር ጸጉር ፈር ማለት ወይ ጸጉር ወይንም ቆዳ የገዙትን የሚያሳይ ነው ማለት ነው። እነዚህ ጥቁሩ መስመር ደግሞ የአነሩ ሊንክስ ካናደንሲስ የአነሩ ሲሆን ቢጫው ደግሞ ሌፐስ አሜሪካነስ የጥንቸሉ ቆዳ ነው ማለት ነው። እና አሁን ልብ ማለት ያለባችሁ ጥንቸል ሲበዛ አነሩም ይበዛል። ጥንቸሉ ቁጥር የጥንቸሎች ቁጥር ሲቀንስ በቆዳው ማለት ነው የጥንቸል ቁጥር ቆዳ ትንሽ የገዙበት ወቅት ላይ የአነሩም ቆዳ ያንሳል። የጥንቸል ቆዳ በበዛ ጊዜ ደግሞ የአነሩም ቆዳ ይበዛል እና ሲቀንስም ይቀንሳል ማለት ነው። እኩል ነው፣ ተመሳሳይ ናቸው። አነሩ ከጥንቸሉ አይበልጥም። ሁሌ የጥንቸል ቆዳ ይበልጣል ከአነር ቆዳ የሚገዙት። ይሄ የሚያሳየው ከአንድ አካባቢ የሚመጣላቸው ቆዳ ነው። እና ከዚህ መረዳት የምንችለው ምንድን ነው? የጥንቸል ቁጥር የአነር ቁጥሩ ላይ አስተዋጽኦ አለው። ጥንቸሎቹ ሲበዙ አነሮቹም ይበዛሉ፣ ጥንቸሎቹ ሲያንሱ አነሮቹም በጣም ያንሳሉ። ይሄ ምንድን ነው? ጥንቸል የአነሩ ምግብ ስለሆነ ጥንቸል ሲበዛ ጊዜ አነሮች የሚበሉት ነገር ይበዛል፣ እነሱም ይዋለዳሉ፣ ይባዛሉ። ጥንቸሎች ሲጠፉ ጊዜ ደግሞ አነሮቹም የሚበሉትን ያጣሉ፣ ስለዚህ ይሞታሉ፣ ቁጥራቸው ይቀንሳል ማለት ነው። እና ይሄንን የእነዚህን የሁለቱን እንስሶችን ግንኙነት በዚህ አሁን ሰንጠረዥ ላይ አይቶ በመረዳት ባዮ ማቴማቲክሶች ሂሳብ የሂሳብ ሊሰሩበት ይችላሉ ወይም ኢኩዌዥን ሊሰሩበት ይችሉ እና የሁለቱን ቁጥር ራሱ መገመት ይችላሉ። እና ይሄንን አይነት ግንኙነትን ደግሞ ወይንም ትስስራቸውን በሂሳብ መልክ መዝረፍ ይችሉበታል። እና ባዮማቴማቲክስ ይሄ ለዚህ ይረዳል። ከዚህ በፊትም የነበረውን መገመት ይችላሉ፣ ከዚህ በኋላ የሚመጣውንም በሂሳብ ድጋፍ መገመት ይችላሉ ማለት ነው። ባዮሎጂ ከሌሎች የሳይንስ ቅርንጫፎች ጋር ያለውን ግንኙነት ይሄን ይመስላል። እና በሚቀጥሉት ቪዲዮዎች ላይ ስለ ባዮሎጂ የበለጠ እየተማርን ስንሄድ እነዚህን ኢንተርዲስፕሊናሪ ሳይንሶች ጋር ያለውን ግንኙነት የበለጠ በጥልቁ እያየነው እንሄዳለን።